بملايات جسد يالو تقوم عنا مرجع يمين مساقن مهونو يتقلس أسيون باك التايم تمساساي تكباراتن يماسكم يمسراج باراتنا تبسمت مليان بر يبيت بالا بيت مهوني فلقالو تامر الريل استيت لالفو تاسرا متات بكونستراكشن بزولم دي اكابتة تقوام سيون وده سبات يميونو سايتو چنسرتو ماسرك كبوائي زنگام عون دقمو با ديسوا پياسا ليسيت مرتبت جربا عديس پروجكتي زن اللوت سنقرب بطالاك دستانو لما نوريا بلوم لإنفستمنت بفلقو الجيج مياتر فبت پروجكتنو كبال عند اسكسوس من يتابيتوش بطاليا يو يكاري عماراتو چالنسيون أصر بمتو كرمي أكفي ياب جاب مكفل كريون اسكسوس تامت باسراس من زوري كسي يالو يمي كفلو بات عقات عمي تمجا چلتنو من يهب جاب بياسا دوا زيرو زيرو فيت لفيت ينك دسو كوچن كسوس نتبزت ميليان تقل على كفي يا جمرو يشتنا نقن يالن اندا عمل توت تامر ريل استيت عندكور من نشاون كغربية هاگر يادر رغن لسنفن يو بودن لتلا لفين بره 46 ساتن تيجتنا هلا تراكتر يه كونتروباندكا بكتتر سراوالم كأبراجرا كتما بهمرا بكل ودقوندر لتلال فين برو يختتقواشنا يه كونتروباندكا درماغان ديوم قابلالي تسفيدة سيبتبالة دلالة مكانينت لس انفنياو بودن كنتباباروچو بكوت الترسرولوال برتسابو انجلنيوچن بملايات يسد تيالو تقومانا مرجا يه ممساقن مهونو يتقلس اسيون بكتايم تمساساي تقباراتن يه ماسكوم تنساشنتو قطل اندامي قباو تري كاروال زغباو ياي ترون دينو يه خورسو كونتينجنت ماسلتانيا يه سراوي سابالات بهاگر يوك تاي قد دايلاي ويهي تادرقم ماسلتانيو تلكون بلاك بقات لموت اتنا يه سلتانيوشن اكم لمامت اتن يه ميردون يه تلايو يهك ماغول بچا سلتانيوشنم اتنا كروم قطلون تاكموال يه بندين دال يه ماسلتانيون يه تينا مواتنيوش مواوي اكم يه سادرق سلتانا يه تستسيون በማሰልጠኛው ለሚገኙ የሰራዊት አባላትም በወንጀል መከላከል ያተኮረ የህግ ግንዛቤ ማስጨበጫ ስልጠናም ተሰጥቷል ዘገባው የተስፋ ያረጋል ነው የማከላዊ እዝ ሎጂስቲክስ መምሪያ ከሁሉም የዙ ክፍሎች ለተውጣጡ የሎጂስቲክስ ምድብተኞች ሲሰጥ የቆየውን ያቀማጎልብቻ ስልጠና አጠናቀቀም ተግባር ተኮርና የተለያዩ ሙያተኞች በየጊዜው በሚሰጡ ተመሳሳይ ስልጠናዎች ተፈላጊውን ጥይት ያስመዘገቡ መሆናቸውን የዙ ኦርዲናንስ መምሪያ ኃላፊ ሌትናል ኮሎኔል አንተነ ደጀኔ ገልጸዋል የዙ አቅርቦት መምሪያ ኃላፊ ተወካይ ሻለቃ ነዋይ ገብረ ህይወት በበኩላቸው በስልጠናው እንደ ክፍል ተመጣጣይ ችሎታ ለመፍጠርና በግዳጅ ላይ የላቃ አፈጻጸም ለማስመዝገብ የሚያስችል ግንዛቤ መፍጠሩን አረጋግጠዋል ተመራቂዎች በበኩላቸው ስልጠናው የሥራይቱን ዝግጁነት ለማረጋገጥ በሚከናወኑ ሥራዎች ላይ የበኩላቸው አስተዋጽኦ ማበርከት የሚያስችላቸውን በቂ ዕውቀት እንደጨበጡም ተናግረዋል ዘገባው የኤፍሬም አድማሱ ነው በአቃቂ ቃሊቲ ክፍለ ከተማ አካባቢ የሚገኝ አንድ የሰራዊታችን ክፍል ያንዲት አቅመደካማናት የመኖሪያ ቤት አድሰው አስረከቡም ሰራዊቱ ሀገርን ከመጠበቅ ተልኮው ባሻገር በተለያዩ የሰራዊት ክፍሉ አዛዥ ይህንን መሰል ተግባርም ተጠናክሮ እንደሚቀጥል ተናግረዋል በክፍለ ከተማው የወረዳ 6 ፋይናንስ ጽፈት ቤት ኃላፊ አቶ ነጋ ጋርደው የአካባቢ ህብረተሰብና አስተዳደር በቀጣይም ከሰራዊቱ ጎን በመሆን የሚጠበቅበትን ሁሉ ለማከናወን ዝግጁ መሆኑን ገልጸዋል ቤት ተደሰላቸው አቅመ ደካማናት በበኩላቸው ቤታቸው እጅጉን ያረጀ እንደነበር አስተውሰው ሰራዊታችን ዘመናዊ በሆነ መልኩ አድሶ ስላስረከባቸው ደስተኛ መሆናቸውን ተናግረዋል በተመሳሳይ በሰሜን ምስራቅ እስር የሚገኝ አንድ ክፍለ ጦርም በተሰማራበት የግዳጅ ቀጠና አካባቢ ላሉ የህብረተሰብ ክፍሎች የጤፍ አጨዳ ድጋፍ አደረገም ሰራዊቱ ለማህበረሰቡ ያደረገው የጤፍ አጨዳ ገዛ 18 ጥማድ አካባቢ እንደሆነ ተጠቁሟል ሰራዊታችን የተጣለበትን ሀገራዊ የመሰራጭ በ4.8 ሚሊዮን ብር የቤት ባለቤት መሆን ይፈልጋሉ? ቴምር ሪል ስቴት ላለፉት 10 አመታት በኮንስትራክሽን ብዙለም ዲያካበተ ተቋም ሲሆን ወደ 7 የሚሆኑ ሳይቶችን ሰርቶ ማስረከባ ይዘነጋም። አሁን ደግሞ በአዲስ አፒያሳ ሊሴት ምርት ቤት ጀርባ አዲስ ፕሮጀክት ይዘንልዎት ስንቀርብ በታላቅ ደስታ ነው። ለመኖሪያ ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ፕሮጀክት ነው። ከባለ 1 እስከ 3 መኝታ ቤቶች በተለያዩ የካሬ አማራጮች ያለን ሲሆን 10 በመቶ ቅድሚያ ክፍያ ብቻ በመክፈል ቀሪውን እስከ 3 አመት በ18 ዙር ቀስ ይያሉ የሚከፍሉበት አጋጣሚ ተመቻቸለት ነው። ምን ይሄ ብቻ በፒያሳ ዱዋ 00 ፊት ለፊት የነግድ ሱቆችን ከ3.9 ሚሊዮን ጠቅላላ ክፍያ ጀምሮ እየሸጠን እንገኛለን። እንዳያመልጦት ቴምር ሪል ስቴት የዙ ግብርና ልማት ከርሻ ስራው በተጓዳኝ የከብት ማድለብ ስራ እያከናወነ ሲሆን የስጋና የእንቁላል ደሮ እርባታ ለመጀመር በዝግጅት ላይ እንደሚገኝም ኮሎኔል አለሞል ጫፎ ገልጸዋል ዘገባው የየክፍሎች ሪፖርተሮች ነው
የአዶ አድል ማይክሮ ፋይናንስ አክሲዮን ማህበር አደራጅ ኮሚቴ በቅርቡ መስረታውን እውን እንደሚያደርግ አስታወቀም። ባለቤትነቱ የመከላከያ ሰራዊት የሆነውን የአዶ አድል ማይክሮ ፋይናንስ አክሲዮን ማህበር ለመመስረት ባለፉት 8 ወራት ለመሰብሰብ ከታሰበው 2 ቢሊዮን ብር 88% ማሳካት መቻሉንና 39600 የአክሲዮን ሽያጭ መከናወኑን የአክሲዮን ማህበሩ አደራጅ ኮሚቴ ጻፊ አቶ ያለው መኮንን ገልጸዋል። የአክሲዮን ማህበሩን በቅርብ ጊዜ ለመመስረት የተሰራ መሆኑን የገለጹት አቶ ያለው የአክሲዮን ሰነዶችን አሟልቶ ማቅረብ ላይ እየታዩ ያሉ ክፍተቶች በተሎ እንዲሟሉም ጠይቀዋል። የአዶ አድል ማይክሮ ፋይናንስ ለመስረታ የሚያበቃውን ከፍ ያለ ካፒታል መያዙንና ብሔራዊ ባንክ የሚጠይቀውን መስፈርት ማሟላት መቻሉን ገልጸው ሰነድ የማሰባሰብና የማጣራት ብሎም ኦዲት የማድረግ ስራ እየተካሄደ እንደሚገኝም የአክሲዮን ማህበሩ ፕሮጀክት ጽህፈት ቤት ኃላፊ አቶ ዳዲ ሁንዴ አስረድተዋል። የአዶ አድል አክሲዮን ማህበር ፕሮጀክት ጽህፈት ቤት ምክትል ኃላፊ ኮሎኔል ያደሳ ገላ በበኩላቸው አብዛኛው የአክሲዮን ሽያጭ መከላከያ ሰራዊቱ በባለቤትነት መግዛቱንና ተቋሙም ሰራዊቱ ተጠቃሚ መሆን እንዲችል መመቻቸቱንም ገልጸው የአክሲዮን ሰነድ ማቅረብ ላይ የታዩ ክፍተቶች መኖራቸውንና ወኪሎች በአጭር ጊዜ ሰነድ ማስገባት እንደሚጠበቅባቸው አመላክተዋል። ማይክሮ ፋይናንሱ ፋጥን የህግ ሙያተኞች ህጋዊ ውክልና ወራዊ ተልኮች በአስተማማኝነት ሲወጣ መቆየቱን ምክትል አዛዡ ለኤር ሎጂስቲክስ ብርጋዴር ጀነራል ነገር አለሊሳ አውስተው አሁንም በሀገር ህልውና የመጡ የጥፋት ኃይሎችን በመታገል ወሳኝ ድሎች እያስመዘገበ የህልውና አደጋ ለመደቀን የሚፍጨረጨሩትን ኃይሎች ላይ የማያዳግም እርምጃ በመውሰድ የሀገርና የህዝብ አለኝታ መሆኑን በተግባር እያስመሰከረ የሚገኝ አንጋፋና ጀግና የአቪዬሽን ተቋም ነው። ሀገራዊ ለውጡን ተከትሎ አየር ኃይላችን ባካሄደው ሰፊ ተቋማዊ ሪፎርም ዙሪያ መለስ ግዳጅ የስራ አፈጻጸም እንቅስቃሴዎች በተግባር ለውጥ የተመዘገበባቸው ታላላቅ ስኬቶችን ማስመዝገብ የቻለ ተቋም ነው። ከተቋማዊ ሪፎርሙ ስኬት ማሳያዎች መካከል የኢትዮጵያ አየር ኃይልን ከአጋር አካላት ጋር በተለያዩ መስኮች ማስተሳሰር ዋናው ግብ እንደነበረ ያስታወቁት ብርጋዴር ጀነራል ነገር አለሊሳ በተለይም ከኢትዮጵያ አየር መንገድ ጋር የጀመሩት ተቋማዊ ትስስር እጅግ ስኬታማ መሆኑንም አስተዋል። በኢትዮጵያ አየር መንገድ የሰው ሀብት አስተዳደር ምክትል ኃላፊ ወይዘሮ ዘነወርቅ ገብረጻድቅ በበኩላቸው በሁለቱ አንጋፋ የአቪዬሽን ተቋማት መካከል ያለው የስራ ግንኙነት ወደ አዲስ ምዕራፍ መሸጋገሩን ጠቅሰው በዚህም አየር ኃይል የአየር መንገድ ሰልጣኞችን በስነልፍ መመሪያና አሰራር ተፈጥረዋል። ስለዚህ ይሄ አሁን ያለው ሰራዊት እና አመራር ያልሰለጠነ ዝም ብሎ ማረግ የለበሰ ትምህርት የሌለው አይነት አይደለም። 90% በላይ የኛ ከፍተኛ አመራሮች ወይ ፈርስት ዲግሪ ያለው ወይ ማስተርስ አለው። በኋላ የመጡ ሰዎች ደግሞ ከመስራታዊ ወታደር እስከ ዋር ኮሌጅ ሰልጥነው ነው የመጡት። ይሄ ተጠናክሮ እንዲቀጥል እየሰራ ነው። ይቅርና ለኛ ከውጭ ሀገር ተቀብለን ያሰለጠን በካዴት በስታፍ ኮሌጅ በጁኒየር ስታፍ ኮሌጅ በዋር ኮሌጅ በውጊያና ቴክኒክ በአየር ኃይል ብዙ አፍሪካዊ ወንድሞቻችን እያሰለጠንን ነው። እኛ ጋር መሰለጥ ስለዚህ ማሰልጠኛ ተቋሞቻችን ስታንዳርድ ናቸው። ግን ሰራዊታችን በስልጠና እርከኖች ያለፈ የሰለጠነ ፕሮፌሽናል የሚባል ሰራዊት ነው አሁን ያለው። በዘመን ቅብብሎሽ ዛሬ ላይ የደረሰው የኢትዮጵያ ጋሻና መከታ የሆነው የኢፌድሪ የመከላከያ ሰራዊትም እንደቀደሙት አባቶቹ ከጀግንነት ከፍታው ዝቅ ሳይል ለሀገሩ ሰላምና አንድነት ሲል ውድ ዋጋ የከፈለም ጭምር የቀደምት አባቶቹን ታሪክ እየደገመ ይገኛል። ቀደም ብሎ የኢትዮጵያ ታሪክ የሚያመለክተው መደበኛ ሰራዊት ሳይኖራትም ኢትዮጵያ አፍሪካ ውስጥ ራሷን ችላ ነጻነቷን ጠብቃ ሉዓላዊነቷን ጠብቃ በየትኛውም የቅኝ ግዛት ያልተገዛች ሀገር መሆኗ የሚታወቅ ነው። በሂደት የመደበኛ ሰራዊት ግንባታ ደግሞ በተለይ ደግሞ ከአድዋ ጦርነት በኋላ እያደገና እየተሻሻለ የመጣበት ሁኔታ መመልከት ይቻላል። የሁለተኛው የአድዋ ጦርነት ከሞላ ጎደል ኢትዮጵያ መደበኛ ሰራዊት መገንባት የጀመረችበት፣ ነገር ግን የግንባታ ስራውን ሳታጠናቀቅ በመሀል ላይ የደረሰባት ወረራ ነው። የኢትዮጵያ የሁለተኛው የጣሊያን ወረራና
የስልጣና መምሪያ በተለይ ደግሞ የጭመኮነሽ ስልጣና ስለሚያዝ የነሳሁት እና ይህ ስልጣናው ስገብተው ስልጣና ስካተሉ የነበሩ ጭመኮነኖች ከፍተኛ ተጋድሎ አድርገዋል። ይሄ ጥቁር አንበሳ ማህበር ምን ነው ከዚሁ የመነጨ ነው። በሂደት ከጣሊያን ጦርነት የጣሊያን ፋሽስት ወራሪን ካሸነፍን በኋላ ደግሞ ኢትዮጵያ ለሰራዊት ግንባታ ከፍተኛ ግምት ሰጥታ በኃይለ ሥላሴ ዘመን በአካባቢው የሚፈራ እጅግ የተሻሻለ ሰራዊት በውጭ ሀገር የሰላም ማስከበር የሚሰማራ በኢትዮጵያ ውስጥም በሀገር ውስጥም የሀገር ሉዓላዊነት ለማስከበር የዳር ድንበሩን የሚያስከብር ሰራዊት ፈጥራ እንደቆየ ይታወቃል። እንደዚሁ በደርግ በኢህአደግም ተመሳሳይ የሰራዊትን መገንባት ስራዎች እየሰሩ መጥተዋል። በተለይ ደግሞ አሁን ከለውጡ በኋላ የሰራዊት ግንባታ ስራ እጅግ በጣም በተጠናከረ ሁኔታ ቀጥሏል። አንደኛ ሰራዊት የሚገነባበት አስተሳሰብ ምንድን ነው የሚለውም በትልቁ የመለሰ ነው። ከዚህ ቀደም የተደበላለቀ ፖለቲካ አስተሳሰብና ወታደራዊ ግንባታ የሚደበላለቁበት ሁኔታ ተፈጥሮ ነበር። አንዱ በትልቁ ክሊር የተደረገው የሰራዊት ግንባታ በሀገር ሉዓላዊነት ማስከበር ዙሪያ ላይ የሚያጠነጥን ራሱን ችሎ ፕሮፌሽናል የሆነ አካሄድ ያለው ከየትኛውም የፖለቲካ አስተሳሰብና ድርጅት ጋር የማይገናኝ ከዚህ ነጻ የሆነ ኢትዮጵያ የብዙ ህዝቦች ሀገር በመሆኗ ምክንያት ብዙሃነትን የሚያከብር ሆኖ ነገር ግን ደግሞ የየትኛውም ብሔር ወይ ሃይማኖት ወይንም ደግሞ የፖለቲካ አመለካከትና አስተሳሰብ አካል ሳይሆን በጣም ኒውትራል እና ፓርሻል በሆነ መንገድ እየተገነባ ያለ ስርዓት ነው። ለህገ መንግስቱ ፍጹም ታማኝ ሆነ ለኢትዮጵያ ህዝብ። በሰራዊቱ አመራር ላይ ኤሊት ነው እንጂ የሚያስፈልገው ያልተማረ አያስፈልግም። በሰራዊቱ የከባድ መሳሪያ ስራ ላይ አየር ኃይል ላይ መረጃ ላይ ዘመቻ ላይ ሎጂስቲክስ ላይ ሁሉም የተማረ ሰው ይፈልጋል። የመከላከያ ትምህርትና ስልጠና ዋና መምሪያ ከመሰረታዊ ወታደር አንስቶ እስከ ከፍተኛ አመራሮችን በማፍራት እንዲሁም በተለያዩ ወታደራዊ የሙያ ዘርፎች የመከላከያን የሰለጠነ የሰው ኃይል ፍላጎት በማሟላት በኩል ውጤታማ ተግባራትን እያከናወነ የሚገኝ ዋና መምሪያ ነው። መከላከያ ትምህርትና ስልጠና ዋና መምሪያ በዋናነት ተልዕኮ የሀገር መከላከያ ሰራዊት ተልዕኮ ጋር በቀጥታ ተያያዥነት ያለው ነው። እንደምታውቁት የሀገር መከላከያ ሰራዊት የኢትዮጵያን ሉዓላዊነት ለማስከበር፣ የህዝቦቿን ፍላጎት ለመጠበቅ፣ ደህንነት ለመጠበቅ በተለይ ደግሞ በህገ መንግስት መሰረት በህጋዊ መንገድ ወደ ስልጣን የመጣ አካል እና ህገ መንግስታዊ ስርዓቱን መጠበቅ ጋር ተያይዞ የሚሰራ የሀገር መከላከል ስራ ነው እና የመከላከያ ትምህርትና ስልጠና ዋና መምሪያም ይህን ግዙፍ ተልእኮ ከማሟላት አንጻር የተሰጠው የተለየ ተልእኮ አለ። ይህ ተልእኮ በዋናነት በሶስት ከፍሎ ማየት የሚቻል ይመስለኛል። አንደኛው ጠንካራ ጀግና ስብዕና ያለው የኢትዮጵያን ሉዓላዊነት የሚያስከብር በጀግንነት የሚዋጋ ብቁ ወታደር መፍጠር አንዱ የሆነ፣ ሁለተኛው ደግሞ ወታደር መሰረታዊ ወታደር ብቻ ማሰልጠን ብቻውን በቂ ስለማይሆን በየደረጃው ይሄን የሚመሩ አዛዦችን ማፍራት ነው። ይሄ ማለት ከታችኛው የአመራር ክን ጀምሮ እስከ
ስትራቴጂክ እና ኦፕሬሽናል አመራር ድረስ ያለውን አመራር በትምህርትና ስልጠና የማብቃት ጉዳይ ነው። በሶስተኛ ደረጃ የአጠቃላይ እንደ ተቋም መከላከያ ከፍተኛ እና በርካታ ሙያ ዘርፎች ያሉ ስለሆኑ እነዚህ የተለያዩ ሙያ ዘርፎችን ቴክኒካዊ ብቃት መፍጠር ያ ማለት በሁሉም የውጊያ ድጋፍና የውጊያ ግሩፕ ድጋፍ ሰጪ ስታፍና አመራሮችን የማብቃት ስራ ሶስቱ በአጠቃላይ ሲደመሩ ፕሮፌሽናል ሰራዊት የማዘጋጀትና የማዘጋጀት የማደራጀት የማብቃት ስራ ነው ብሎ ማስቀመጥ ይቻላል።